ኢትዮጵያ ምጣዋ ተራዘመ ሲል ጋዜጠኛ ኤልያስ ገብሩ ገለጸ። የአርበኞች ግንቦት ሰባት ንቅናቄ ከ30 በላይ በሆኑ ከተሞች የገንዘብ ማሰባሰብና ህዝባዊ ውይይት አካሄደ። ኢትዮ ኖርዌይ ቲቪ ከቪየት አማራ የህዝብ ግንኙነት ኃላፊ ሊዲያ ዘውዱ ጋር ቃለ ምልልስ አካሄደ። የሁለት አገር ዜግነት ያላቸው የቀድሞ የሶማሊያ ጠቅላይ ሚኒስትር የሶማሊያ ፕሬዝዳንት ሆኑ። ዓለም አቀፍ የሴቶች ቀን ሴቶችና ሳይንስ በሚል መርህ ቃል ተከበረ። በኖርዌይ የሚኖሩ መጤዎች ባንጀት በጡትና በሳምባ ካንሰር የመጠቃት እድላቸው ከኖርዌጃን ያነሰ መሆኑን አፍተን ፖስተን ዘገበ። የሚሉትንና ሌሎችን ዜናዎች ይዘንላችሁ ቀርበናል። ጠናስጥልን ተመልካቾቻችን፣ ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ፕሮግራማችን ነው። ተከታተሉ። ኢትዮጵያ ምጣዋ ተራዘመ ሲል ጋዜጠኛ ኤልያስ ገብሩ ገለጸ። በኢትዮጵያ የተከሰተውን የፖለቲካ አለመረጋጋት ህወሓት መራሹ መንግስት በአዋጅ ባወጀው ጥልቅ ተሐድሶ ይፈታል ብሎ መጠበቅ ዘበት ነው። ኢትዮጵያ በዘመናዊ ህወሓት ኢህአዴግ በርካታና ስፍር ቁጥር የሌላቸው ችግሮችን ተጻንሳለች። ችግሮችና መከራዎች ምጣዋ እንዲረዝም ስቃዩም እንዲበረታ አድርገውታል። ጧና ከስቃዩም በሌላ መንገድ ለመገላገል በተፈጥሯዊ መንገድ አመጣ ኡነተኛ ሰላምን፣ ነጻነትን፣ ዲሞክራሲን፣ ፍትህን፣ እኩልነትን መውለድ ይተበቅባታል። አለም የምጥ ማፋጠኛ መርፌ መወጋት ከቀላል እስከ ከፍተኛ የሚደርስ ቀዶ ጥገና ማድረግ የግድ ሊሆን ነው። እነዚህም ካልተሳኩ አብዛኛውን ኡነታ መቀበል የዜጎቿ እጣፋንታ ይሆናል። ውስብስብና አስቸጋሪ ነገሮች ካልተፈጠሩ በቀር አንዲት እርጉዝ ሴት በተፈጥሯዊ መንገድ አመጣ ብትወልድ ጥሩ መሆኑን የዘርፉ የህክምና ባለሙያዎች እንደሚመክሩት ሁሉ ሀገራችንም እውነተኛ ሰላምን፣ ነጻነትን፣ ዲሞክራሲን፣ ፍትህን፣ እኩልነትን በተፈጥሯዊ መንገድ አመጣ ብትወልድ ለዜጎቿም እፎይታ ነው። ይህን እውን እንዲሆን ግን ዲሞክራሲያዊ ለውጥን የሚሹ ዜጎች በሀገር ውስጥና ከሀገር ውጭ አሉ። ከመቼውም ጊዜ በላይ ስለ ሀገራቸው ቀጣይ ፖለቲካዊ እጣፋንታ ባንክሮ ማሰላሰል ይጠበቅባቸዋል። የሐሳብ ልዩነት የትም ቦታ አይጠፋምና ልዩነትን ችሎ አንድነት ላይ ግን ይበልጥ ጠንክሮ መቆም የውዴታ ግዴታቸው መሆኑን አሻሚ አይሆንም። የልዩነት መንገዶች ላይ ትኩረት ተሰጥቶ ለአመታት መሰራቱ ወደታች ሲያወርደን እንጂ ወደ ከፍታ ሲያወጣን በተግባር አልታየም። እያቃረንም ውስጣችንን እየተፈታተነንም ቢሆን የልዩነት ድንበርን በድፍረት ተሻግረን ለተሻለ የሀገር ስሪትና መስረታ አንድ እንሆን ሲል ጋዜጠኛ ኤልያስ ገብሩ ፌብሩዋሪ 11 2017 ባወጣው ጽሑፍ አሳስቧል። የአርበኞች ግንቦት ሰባት ንቅናቄ ከ30 በላይ በሆኑ ከተማዎች የገንዘብ ማሰባሰብና ህዝባዊ ውይይት አካሄደ። ንቅናቄው እኔ ለነጻነቴ በሚል መሪ ቃል ነው ህዝባዊ ውይይቱንና የገንዘብ ማሰባሰቡን ያካሄደው። በህዝባዊ ውይይቱ የድርጅቱ ከፍተኛ አመራሮችና የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ማብራሪያ ሰጥተዋል። ህዝባዊ ውይይቱና ገንዘብ ማሰባሰቡ የሚካሄደው ፌብሩዋሪ 11 እና 12/2017 ነው። በኖርዌይ በበርገንና በኦስሎ ከተማዎች ህዝባዊ ውይይቱና ገንዘብ ማሰባሰቡ ተካሂዷል። ኢትዮ ኖርዌይ ቲቪ ከቪየት አማራ የህዝብ ግንኙነት ኃላፊ ሊዲያ ዘውዱ ጋር ቃለ ምልልስ አካሄደ። የቪየት አማራ ድርጅት ህዝብ ግንኙነት ኃላፊ ሊዲያ ዘውዱ የሴቶችና የወጣቶች ተሳትፎ ያነሰበት ዋናው ምክንያት የኢትዮጵያ ፖለቲካ ሐሳቦች ላይና መሪዎች ላይ ሳይሆን ትኩረት የሚያደርገው ግለሰቦች ላይ በመሆኑ ነው ብለዋል። ሴቶችና ወጣቶች ንትርክና ጭቅጭቅን ስማጥፋትን ስለማይወዱ ይርቃሉ። ፖለቲካ ውስጥ የገቡበት ምክንያት ያማረው የወደፊት ተጣፋንታ አሳሳቢ መሆኑን ስለተረዱና ራሳቸውንም የሚመለከታቸው ስለሆነ ነው።
የትግራይ ነጻ አውጪ ድርጅት እገነጠላለሁ የሚለው የኦነግ ክፍል መገንጠል የሚፈልጉት ከአማራው ነው። በመገንጠል ይገነጥሉናል። ለዚህ ዓላማቸውን ፕላን ቢ ላይ ጠንክረው እየሰሩበት ነው። እነሱ ለመገንጠል 24 ሰዓት እየሰሩ አማራው እጁን አጣጥፎ ካያቸው መጨረሻ ላይ አገር አልባ ያደርጉታል። የአፍሪካ ጂፕሲ ያደርጉታል። ይህንን ሴራ ለመመከት አማራው ከወዲሁ መዘጋጀት መደራጀት አለበት። በኢትዮጵያ አንድነት የሚያምኑትን ሌሎች ሰማንያዎችና ከዚያም በላይ ብሔሮች ከአማራው ጋር አብረው ተከባብረው መኖርን እስከመረጡ ድረስ በጋራ ለመስራት አብሮ ለመስራት ድርጅታቸው ዝግጁ መሆኑን የቤት አማራ ህዝብ ግንኙነት ኃላፊ ሊዲያ ዘውዱ አስታውቀዋል። ቃለ ምልልሱ የተካሄደው ባለፈው ሳምንት ነው። ሙሉ ቃለ ምልልሱን በኢትዮ ኖርዌይ ቲቪ ድረገጽና በሶሻል ሚዲያዎች ይከታተሉ። መጀመሪያ እኛ ማድረግ ያለብን ራሳችንን ማዳን ነው፣ ራሳችንን ማጥራት። ሌላው እንዴት ይሆናል የሚባለው እኛ እዚህ ጋር አሁን ሊመለከተን ባይችል፣ ሌላ ምንድነው ደግሞ ጉራፈር ዳስ ተባረው አማራው ከደሙ እኮ ተባረው ከኦሮሞ ክልል እኮ ነው ከነ ከተለያየ ኦሮሞ ክልል ተባረው ከሶማሌ ክልል ከዛሬ ኦጋዴን ከሚባሉ ክልሎች ላይ ነው ጭፍጨፋው የተካሄደው። ስለዚህ የትኛው ቦታ ላይ ሄደን በየትኛው ሪሰርች ነው የሚፈልጉ የማይፈልጉ የሚባለው? ሁለት እና ሶስት ሰው እያያዝን የምንናገረው ከሆነ እነዚያ ሁለት እና ሶስት ሰዎች በጣም ይደነቃሉ። ኢንፍሉዌንስ ማድረግ ከቻሉ የራሳቸውን ኤትኒክ በጣም ጥሩ፣ ግን እንደዛ አይደለም እየሰራ ያለው። መሬት ላይ ያለው ሪያሊቲ እና የእኛ የፊክቲሽስ የሆነ ማይንድ አለን። ላይ ኢትዮጵያን ስለምንወድ አንድነትን ስለሆነ የተነገረን አንድ አማራ ያደግነው በዛ አይደንቲቲ ስለሆነ የዛን ኮሌክቲቭ ያለንን እንትን በጣም እንሸዋለን። ያ ግን አይደንቲቲ ጠፍቷል። የለም ማንም ሰው ዛሬ ኢትዮጵያ ውስጥ ራሱን አይደንቲፋይ የሚያደርገው በዘሩ ነው። የሁለት ሀገር ዜግነት ያላቸው የቀድሞ የሶማሌ ጠቅላይ ሚኒስቴር የሶማሌ ፕሬዝዳንት ሆኑ። መንግስት አልባ እየተባለ ስትጠራ የቆየችው ሶማሌ አስገራሚ ምርጫ አካሄደች። በምርጫው ውጤት ህዝቡ ፈንድቋል። አገራቸው አዲስ ሶማሌ እንደምትሆን ተስፋ አድርገዋል። ፋርማጆ እየተባሉ የሚጠሩት የቀድሞ የሶማሌ ጠቅላይ ሚኒስቴር አብዱላሂ መሐመድ ምርጫውን ማሸነፋቸውን ይፋ ያደረጉት ፌብሩዋሪ 8 2017 ነው። በአፍሪካ ባልተለመደ መልኩ የበፊቱ ፕሬዝዳንት ስልጣናቸውን በደስታ አስረከቡ። እንደ ፕሬዝዳንት ኦባማ ማለት ነው። በሶማሌ አዲስ ታሪክ ተሰራ ሲሉ ምርጫውንም አሞካሹ። ወታደሮችም ደስታቸውን ለመግለጽ የተኩስ ናዳ አወረዱ። ህዝቡም በመቃደሻው መንገድ የአዲሱን ፕሬዝዳንት ስም እየጠሩ ፈነጠዙ። በቅርቡ ሶማሌ ሌላ ሶማሌ ትሆናለች ሲሉም አዲሱ ፕሬዝዳንት ንግግር አደረጉ ሲል ዘ ጋርዲያን ዘገበ። ጎረቤት ሀገር ኢትዮጵያ ከሶማሌ ምርጫ ብዙ ልትማር ይገባል ብለዋል በርካታ አስተያየት ሰጪዎች። መንግስት አልባ እየተባለች የምትታወቀው ሶማሌ እውነተኛ ምርጫ ስታካሄድ የመቶ ሚሊዮን ህዝብ ሀገር የሆነችው ኢትዮጵያ በምርጫ ስም ድራማ በህዝቦቿ ላይ እየሰራች ትገኛለች። There was allegations of corruption before the election and even during the election. In fact, there were even people who were saying that millions of dollars must have changed hands in trying to bribe parliamentarians who voted. But I don't think that would be much of a problem for the Somali people, because they look forward to a peaceful election. And with this election concluded now, I think they'll be looking forward to a better tomorrow. ዓለም አቀፍ የሴቶች ቀን ሴቶችና ሳይንስ በሚል መሪ ቃል ተከበረ። ዓለም አቀፍ የሴቶችና ልጃገረዶች ቀን በየዓመቱ ፌብሩዋሪ 11 ይታሰባል። የ2030 ማንም ወደኋላ አይቀር የሚለውን የተባበሩት መንግስታት ግብ ጨምሮ በየትኛውም ልማት የሴቶች ተሳትፎና የጾታ እኩልነት ወሳኝ ነው። መሬት ሰንጣቂ ከሆነው የሴቶች የፈጠራ ችሎታ ሁላችንም ተጠቃሚዎች እንሆናለን ሲሉ የተባበሩት መንግስታት ሴክሬታሪ አንቶኒዮ በአሉ ላይ ንግግር አደረጉ። ዓለም ሳይንስን ትፈልጋለች፣ ሳይንስ ደግሞ ሴቶችን። የሴት መሐንዲሶችንና ፕሮግራመሮችን በብዛት ይፈልጋሉ። ሴቶች በህይወት ሳይንስ በብዛት እየተመረቁ ነው። ነገር ግን በምህንድስናና በኮምፒውተር ሳይንስ የሴቶች ተሳትፎ አነስተኛ ነው። በምርምር ዘርፍ የሴቶች ተሳትፎ አነስተኛ ነው።
በ14 ሀገሮች በተደረገው ጥናት መሰረት ከዩኒቨርሲቲ የሚመረቁ ሴቶች በመጀመሪያ ዲግሪ 37%፣ በሁለተኛ ዲግሪ 18% እና በዶክትሬት ዲግሪ 6% ብቻ መሆናቸውን ባለፈው ሳምንት መዘገባችን ይታወቃል። ለወጣቱ ሳይሆን ከወጣቱ ጋር መስራት ጊዜው ግድ የሚለን ነው ሲሉ በተባበሩት መንግስታት የወጣቶች ቡድን መሪ አህመድ አልሄንዳዊ ገለጸ። አህመድ አልወንዳዊ በተባበሩት መንግስታት የወጣቱ ተወካይ ሆኖ ተመርጧል። አህመድ በድርጅቱ ታሪክ ወጣቱ ባለስልጣን ናቸው። ወጣቶች ሀብት ናቸው። ለሀገራቸው ለልማት ሰላምና ብልጽግና የጎላ ሚና መጫወት ይችላሉ። በሰላም በልማት ባየር ንብረት ለውጥ ስራዎች ሁሉ ወጣቶችን ማሳተፍ ያዋጣል ብለዋል ወጣቶች ኢንቮይ መሪ አህመድ አልሃንዳዊ። አህመድ ለወጣቱ መልእክት አስተላልፏል። ወጣቱ መጪውን ዘመን መዳረሻ መወሰን ላይ ድርሻ እንዳለው ማመን አለበት። ዓለማችን የተጋፈጠባትን ችግር ባንድ ሀገር ክልል ውስጥ ብቻ ሊፈታ አይችልም። ያች ሀገር ምንም ትሁን ምንም ብለዋል የወጣቱ መሪ። አዲስ የተባበሩት መንግስታት ሴክሬታሪ የወጣቶች ኢንቮይ መሪነት ዓለም አቀፍ ስካውትስ እንቅስቃሴ ጋር በመተባበር እሰራለሁ። በዓለም ዙሪያ የሚሰሩ 40 ሚሊዮን ስካውትስ አባላት አሉ። ከነሱ ጋር እሰራለሁ። በተባበሩት መንግስታት አሰራር አምናለሁ። ብቻኛው የዓለማችን መፍትሄ የተባበሩት መንግስታት የአሰራር ዘዴ እንዲሰራ ማድረግ ነው። ሁልጊዜም ለወጣቶች የምነግራቸው የተባበሩት መንግስታትን አርማ ማንገብ ፓስፖርቱን መያዝ ብቻ ሳይሆን የተባበሩት መንግስታትን እሴቶች፣ ቃል ኪዳኖችና ግቦች ለመተግበር ጥረት ማድረግ አስፈላጊ መሆኑን ነው ሲሉ አህመድ አልህዳዊ የተባበሩት መንግስታት የዜና ማዕከል ጋር ፌብሩዋሪ 10 2017 ባደረጉት ቃለ መጠይቅ አስታወቁ። Every year on August 12th we celebrate young people everywhere and the tremendous contributions they are making to their communities and to the world. And this year, the celebration is even more special. Commitment to combat climate change, end extreme poverty, and reduce inequalities and injustice everywhere. And in the spirit of sustainable development, the theme of this year's International Youth Day is the road to 2030, eradicating poverty and achieving sustainable consumption and production. በኖርዌይ የሚኖሩ መጤዎች ባንጀት በጡትና በሳምባ ካንሰር የመጠቃት እድላቸው ከኖርዌጃን ያነሰ መሆኑን አፍተን ፖስትን ዘገበ። ጋዜጣው ፌብሩዋሪ 6 2017 በወጣው ጽሑፍ መሰረት በኖርዌይ የሚኖሩ መጤዎች ባንጀት በጡትና በሳምባ ካንሰር የመጠቃት እድላቸው ከኖርዌጃን ጋር ሲነጻጸር አነስተኛ ነው። እነዚህ የካንሰር አይነቶች በአኗኗር ዘይቤ የሚመጡ ናቸው። ቅባት፣ ስኳር፣ አልኮል፣ ቀይ ስጋ፣ ጨውና በፋብሪካ የተመረቱ የስጋ ውጤቶችን በብዛት መውሰድ ማጨስ በተጠቀሱት የካንሰር አይነቶች የመያዝ እድልን ይጨምራል። የመጤዎች በካንሰር የመያዝ እድል አነስተኛ መሆን ዋና ምክንያቱ የአመጋገብ ዘይቤያቸው ነው። የምራባውያን የአመጋገብ ዘይቤ ለተጠቀሱት የካንሰር አይነቶች የሚያጋልጥ ነው። ምራባውያን ካልሆኑ አገሮች የመጡ ሰዎች በተጠቀሱት የካንሰር አይነቶች የመያዝ እድላቸው ዝቅተኛ ነው። የስኳር፣ የልብና በርካታ የካንሰር አይነቶች በአኗኗር ወይም አመጋገብ ዘይቤ ምክንያት የሚከሰቱ ናቸው ሲል ጋዜጣው ዘግቧል። አትክልትን መመገብን ማዘወተር፣ ቀይ ስጋ መመገብን መቀነስ አስፈላጊ መሆኑን የኖርዌይ የጤና መምሪያ ይመክራል። ተመልካቾቻችን ለዚህ ሳምንት የነበሩን ዜናዎች እነኚህ ነበሩ። በሚቀጥለው ሳምንት በተመሳሳይ ዜና እስከምንገናኝ መልካም ሳምንት እንመኝላችኋለን።